ሰላም ክቡራን ተመልካቾቻችን፣ በዛሬ የወቅታዊ ጉዳዮች ፕሮግራም ላይ እንግዳ አድርገን የጋበዝነው የኦሮሚያ ሚዲያ ኔትወርክ መስራችና ዋና ዳይሬክተር እንዲሁም አክቲቪስቱ ጃዋር መሐመድን ነው። ጃዋር፣ ይህን ጥያቄያችንን ተቀብለህ ቃለ መጠይቁን ለመስጠት ፈቃደኛ ስለሆንክ በተመልካቾቻችን ስም በጣም አመሰግናለሁ። እኔ አመሰግናለሁ። እስኪ ወደ መጀመሪያ ጥያቄያችን እንግባና እንደሚታወቀው በሀገራችን የተለያዩ ብሔር ብሔረሰቦች ብሔራዊ መብታቸውን ለማስከበር በብሔራዊ ማንነታቸው ይደርስባቸው የነበረውን ጭቆና ለመታገል በተለያዩ ወቅት ትግል ሲያካሂዱ ነበር። ከዚህ አንጻር ስናየው የትግራይ ሕዝብም የደርግ መንግስትን ለመጣል ለ17 ዓመታት ያካሄደው ትግልና የከፈለው መስዋዕትነት ለኦሮሞ ሕዝብ ያለው ትርጉም ምንድን ነው ትላለህ? እንግዲህ ብሔራዊ ጭቆና በኢትዮጵያ ውስጥ ከፍተኛ ሰቆቃን ሲያስከትል ነበረ። በማንነት የመጎዳት የማንነት ባህል ማንነት እንዲታፈን ሲደረግ ነበረ። አምባገነኖች ማንነትን ተገን ያደረገ ጥቃት ሲያደርጉ ነበረ። ስለዚህ በ1970ዎቹ 60ዎቹ ወደ ኢትዮጵያ አቆጣጠር በተለይ በተማሪዎቹ እንቅስቃሴ የተቀጣጠለ አብዮት መጥቶ ብሔርን ነጻ ለማውጣት ከጭቆና ከብሔራዊ ጭቆና ነጻ ለማውጣት ከፍተኛ ትግል ተካሂዷል። በዚህ ሀገር ውስጥ በኤርትራ፣ በትግራይ፣ በኦሮሚያ፣ በሶማሌ ሰፊ ትግል ተካሂዷል። ከዚህ ውስጥ የትግራይ ህዝብ እልህ አስጨራሽ ትግል አካሂዷል። የደርግ ስርዓት በመጣል ረገድ ከፍተኛ መስዋዕትነት በማውጣት ለውጡን ካመጣው ቡድን ውስጥ የትግራይ ህዝብ እንቅስቃሴ አንዱ ነው። ስለዚህ የትግራይ ህዝብ እንቅስቃሴ በኢትዮጵያ ውስጥ ለመጣው ለውጥ የብሔር ጭቆናን ለማስወገድ በተደረገው ትግል ውስጥ ከፍተኛ ሚና ነበረው። በተለይ የኦሮሞ እንቅስቃሴና የትግራይ እንቅስቃሴ ከጅምሩ የሚያቆራኘው ነገር ነበረ። የህወሓት መስራች ከሆኑት ውስጥ እነ መለስ ተክሌ፣ ከኦነግ መስራች የነበሩት ውስጥ እነ ታደሰ ብሩ አብረው ነው የተሰቀሉት። ሰዎች የማያውቁት ደርግ አብሮ ነው በ1975 እንደ አውሮፓ አቆጣጠር የሰቀላቸው። ከዛ በፊት በኋላ ደግሞ በእስር ቤት ውስጥ የኦነግ ታጋዮችና የህወሓት ታጋዮች ከፍተኛ ስቃይ አብረውን ብዙዎች ተረሽነዋል እና የሚያስተሳስረው የትግል ታሪክ አለ እና በትግሉ ወቅት የኦሮሞና የትግራይ እንዲሁም የኤርትራ ሌሎችም በጋራ ሲታገሉ ነበረ። ትልቅ ትርጉም አለው እና እስከዛ ድረስ ከዛ በኋላ ግን የሚያጨቃጭቀው ደርግ ወድቆ የብሔራዊ ጭቆና ይቀራል ከተባለ በኋላ በትግራይ ህዝብ ደም እየዋኘ በትግራይ ህዝብ ታጋዮች አጥንት ተመርኩዞ የመጣው የህወሓት አስተዳደር ግን የኦሮሞን ህዝብ ልብ የሰበረ ኦሮሞ ህዝብ ለአንዴና ለመጨረሻ ጊዜ ብሔራዊ ጭቆና አልቋል ብሎ ተስፋ ባደረገበት ወቅት አዲስ ብሔራዊ ጭቆና ያመጣበት ስራ ስለነበረ ያ የጋራ የትግል ታሪክ እንዲረሳና የህወሓት በህወሓት ውስጥ መስዋዕት ያደረጉ ሰዎች በኦሮሞ ህዝብ ዘንድ ሊኖራቸው የነበረው ክብር እንዲረሳ ያደረገ ክስተት በመሆኑ የሚያሳዝን ነው። ኦኬ። ባለፉት 27 ዓመታት በእርግጥ ችግሮች ነበሩ፣ የተለያዩ ችግሮች፣ የተወሳሰቡ ችግሮች ነበሩ። ብሔራዊ ማንነትን ከማክበር አንጻር ግን አንዳንድ የኦሮሞ ልሂቃን ደግሞ ካለፉት የኢትዮጵያ ስርዓቶችና አገዛዞች በተሻለ መጠን ማንነታችንን እንድናውቅ በማንነታችን እንኮራ፣ የኦሮሞ ህዝብ ሰፊ ህዝብ ነው፣ በኢትዮጵያ ትልቅ ታሪክ ትልቅ ባህል ያለው ህዝብ ነው። ይህንን ህዝብ ወደ አደባባይ እንዲወጣና ማንነቱ ሌሎች ችግሮች እንዳሉ ነው ማለት ነው። ዲሞክራሲያዊ ስርዓትን ከመገንባት አንጻር፣ ሰብአዊ መብት ጥሰትን ከመፈጸም አንጻር ችግሮች ነበሩ ልንል እንችላለን። ግን የኦሮሞ ህዝብ በማንነቱ እንዲኮራ፣ በማንነቱ አደባባይ እንዲወጣ፣ ራሱ በራሱ እንዲያስተዳድር ከሌሎች የኢትዮጵያ ፖለቲካ ድርጅቶችና በተሻለና ከዚህ በፊት ከነበሩ የኢትዮጵያ አገዛዞች የተሻለ ህወሓት ነው ለኛ የሚሉ አስተዋጽኦ አድርጎልናል። በዋናነት እሱ ነው ትልቅ ሚና የተጫወተውም ባይሆን አስተዋጽኦ አድርጎልናል ብለው በሰፊው የሚናገሩ የኦሮሞ ልሂቃና ምሁራን አሉ። በዚህ መልክ በኩል እንዴት ነው አንተ አስተያየት? እኔ ጨቋኝን የማወዳደር ቢዝነስ ውስጥ መግባት አልፈልግም። ከንጉሱ የደርግ ስርዓት ይሻል ነበረ፣ ማንነትን በማክበር ደረጃ ከደርግ የኢህአዴግ ይሻል ነበረ። ይሄ እውነተኛ ነው። ሆኖም ግን የንጉሱ ስርዓት ዳይሬክት ኤክስፕሎይቴሽን ነበረ በኦሮሞ ላይ ሲያደርግ የነበረው። ማንነት መጨቆን በመጨቆን ብቻ ሳይሆን በኢኮኖሚው ደረጃ ዳይሬክት የራሱን ወታደር አድርጎ ይዘርፍ ነበር። ህወሓት ደግሞ ኢንዳይሬክት በተዘዋዋሪ የኦሮሞን እጆች እንደ ቱቦ ተጠቅሞ ሲበዘብዝ ነበረ። በማንነት ተከብሯል። ኦሮሚያ የሚባል ትግራይ የሚባል አማራ የሚባል ክልል መጣ፣
structural devolution federalism ሁለት ነገር ሊኖረው ይገባል። አንዱ structural አስተዳደራዊ ያልተማከለ አስተዳደራዊ አወቃቀር ማምጣት ነው። ሁለተኛው ስልጣንና ሀብትን ፍትሃዊ በሆነ መልኩ እንዲከፋፈል ማድረግ ነው። በህወሓት አገዛዝ ጊዜ ማንነት ተከበረ። ከማንነት ጋር አብሮ የሚመጣው የሀገር ባለቤትነት፣ የንብረት ባለቤትነትና የስልጣን መጋራት ግን ቀረ። ለዛ ነው ህወሓት በየትግራይና የኦሮሞ ህዝብ አብሮ ያደረገውን የትግል ታሪክ ያጠለሸ። አብሮ ያደረገውን ገድል የትግራይ ህዝብ ፌደራል ስርዓት ለመገንባት፣ ዲሞክራሲያዊ ለመገንባት፣ የማንነት ክብር ለማምጣት ያደረገውን መስዋዕትነት አዲስ አበባን ከመጣ በኋላ አበላሸው። ግን ኦሮሚያን ሲያስተዳድሩ የነበሩ የኦሮሞ ህዝብ የራሱ ምክር ቤት ነበረው፣ የክልሉ ምክር ቤት። ኦሮሚያንም ሲያስተዳድሩ የነበሩ የኦሮሞ ተወላጆች ናቸው። ጣልቃ ገብነት ይኖራል አይኖርም? አንተ ነህ እንግዲህ የምታውቀው የምትነግረኝ። እኔ እንደ ጋዜጠኛ እንዲህ ነው ማለት አልችልም። ግን ከመዋቅሩ አንጻር ስታየው፣ ከስትራክቸሩ አንጻር ስታየው ኦሮሚያ ውስጥ የኦሮሚያ የራሱ ምክር ቤት ነበር። ያ ምክር ቤት የመረጣቸው የኦሮሚያ ተወላጆች ናቸው ክልሉን ሲያስተዳድሩ የነበሩት። በጀትም በፌዴራል ደረጃ በቀመር በፌዴሬሽን ምክር ቤት ወጥቶ ለሁሉም ክልሎች እንደ ህዝብ ብዛታቸውና ኢኮኖሚ እድገታቸው ነው የሚከፋፈለው። ስለዚህ ከዚህ አንጻር ስናየው በምን ተጨባጭ ማስረጃ ነው ህወሓት እንዲያደረገ ብለን መከራከር የምንችለው? እኔ የኦሮሞ ህዝብ በመረጠው ምክር ቤት አልተዳድሮ አያውቅም፣ አልመረጠውም። ምክር ቤቱም ራሱ ፕሬዚዳንት መርጦ አያውቅም። ውሸት ነው። የኦህዴዶች ተጠሪነታቸው ለኦሮሞ ህዝብ አልነበረም፣ ተጠሪነታቸው ለህወሓት ነበረ። በቀለ ገርባ እንደሚለው ኦህዴድ በኦሮሚያ የህወሓት ተወካይ እንጂ በኢትዮጵያ የኦሮሞ ህዝብ ተወካይ አልነበረም። ኦህዴድን ጠፍጥፎ የሰራ ህወሓት ነበረ። ለመጀመሪያዎቹ 27 ዓመታት ኦህዴድ በኦሮሚያ የህወሓት አገልጋይ ጉዳይ ፈጻሚ ሎሌ ነበር። ይህን ስል ከህወሓት ጋር ሆነው ወንጀል የሰሩ ኦሮሞዎች አሉም አሉ። ህወሓት ብቻውን ያስተዳደረው ነው በመጠቀም አብሮ ደግሞ የነበሩት ተላላኪ ስለነበሩና ሎሌ ስለነበሩ ብቻ ከተጠያቂነት ይወጣሉ ማለት አይደለም። ኦህዴድና ብአዴን ኃጢአቱን ተቀብሎ ንስሐ ለመግባት ሲወስን ህወሓት አለመወሰኑ ነው ልዩነቱ። አሁን በነገራችን ላይ እኛ 27 ዓመት ለሆነው ነገር ይቅር ብለን ትተን ለማለፍ ዝግጁ ነበርን። ዛሬ ተለውጠው ስልጣን ላይ ያሉት የኦህዴድ ሰዎችም ሆኑ የብአዴን ሰዎች የወንጀሉ ተሳታፊ ነበሩ። ሆኖም ግን ያ ወንጀል እንደነበረ፣ ስህተት እንደነበረ ተጸጽተው ለውጥ ማምጣት አለብን፣ ወደ ዲሞክራሲ መሄድ አለብን፣ ወደ እኩልነት መምጣት አለብን ብለው ከህዝብ ትግል ጋር ተቀላቀሉ። በአሁኑ ወቅት በኢትዮጵያ ውስጥ ስህተቱን እየካደ እየቀጠለ ያለ ጥፋቱን ሽምጥጥ አድርጎ ንስሐ ሱባኤ መግባት ያልወሰነ የህወሓት አመራር ብቻ ነው። በምን ተጨባጭ አንጻር ለምሳሌ እንዲህ ስንል አሁን ለምሳሌ የህወሓት ከፍተኛ አመራሮች አሉ የሚሉት እንዲያውም በተገላቢጦሽ በሌሎች ክልሎች ግጭት እየፈጠሩ በአገሪቱ የተጀመረውን ለውጥ ወደ ሌላ አቅጣጫ ለማስቀየር እየተሰራ ያለው በሌላ አካል ነው። የህወሓት አመራር አሁን ያለው የህወሓት አመራር በራሱ ለውጡን የሚደግፍ ለለውጡ ቤዝ እንዲኖረው ለውጡ ተቋማዊ እንዲሆን ህገ መንግስቱ መሰረት ባደረገም አካሄድ ማለት ነው እየሰራን ያለ ነው የሚል አቋም ነው ያለው ህወሓት። እንደ ህወሓት ኦፊሻል የሚያወጣው መግለጫ ይሄ ነው። ከዚህ ጋር ተያይዞ ግን አንድ ማነሳልህ ጥያቄ ምንድን ነው? አሁን ባለፉት 27 ዓመታት አሁን በስልጣን ላይ ያሉ ሰዎች አሉ፣ አሁን ባልከው መሰረት ማለት ነው። ህገ መንግስቱ ምን ይላል ሲቀመጥ? ማንኛውም በህዝብ የተመረጠ የምክር ቤት አባል ተጠያቂነቱ ለህሊናውና ከዚያም ቀጥሎ ለመረጠው ህዝብ ነው ይላል። እነዚህ ሰዎች አሁን ስልጣን ላይ ያሉ አሉ። ለምሳሌ ህወሓት ላይ ብቻ መለጠፍ ራሱ አገሪቱን ለአደጋ ሊያጋልጣት ይችላል የሚሉ ወገኖች አሉ። አንድን ቡድን ብቻ ዝም ብለህ ለይተህ ፍረጃ፣ አንድን ቡድን ብቻ ማጥቃት ራሱ ከብሔር ጋር የተገናኘ የፖለቲካ ድርጅቶችም ስለሆኑ ኢትዮጵያ ውስጥ ብሔራዊ እንትን ሴንሲቲቭ የሆኑ ኤራዎች መንካትህንም አይቀርም እና ይሄ ፍረጃ ትክክል አይደለም፣ ለአገሪቷም የሚጠቅም አይደለም። እስኪ በዚህ ያለ መልስ ጠቅ አይደለም። ትላንት ላለ ተናገሩት ላደረጉትም የዚህ ሀገር ህዝብ ይቅርታ ሊላቸው ዝግጁ ነበር። ምክንያቱም ምርጫ ማድረግ ነበረብን። በትግሉ ወቅት ኢህአዴግና ኢህአዴጎች ለፈጸሙት ወንጀል ለፍትህ ማቅረብ አንዱ ነው። ሁለተኛው ለፍትህ እናቀርብ ወደ ፍትህ እንሄድ ከሆነ ደግሞ ለግጭትና ለብጥብጥ ሊፈጥር ይችላሉ የሚል
ምርጫው ሰላማዊ ሽግግር ወይስ ፍትሃዊ ሽግግር? ፍትሃዊ ሽግግር ምናረክ ከሆነ ግጭት ሊፈጥር ይችላል። ስለዚህ ፍትህን መስዋዕት በማድረግ ሰላምን በመምረጥ መሄድ ይሻላል በሚል አንጻር ይሄ ነገር በሁለት መልኩ ሊያልቅ ይችላል ነበር። አንደኛ ኢህአዴግም ሙሉ በሙሉ በመገልበጥ ፖሲብል ይቻል ነበር፣ እንዳው ሊቀል ይችላል ነበር። ሁለተኛው ኢህአዴግን ከውስጡ በመለወጥና የለውጥ አካል በማድረግ ሁለቱም የራሱ ሪስክ ነበረው። ኢህአዴግን መጣል አገሪቷ ፍራጃይል ከመሆኗና የአገሪቷን ስርዓት ፓርቲና መንግስት አንድ ሆነው ባሉበት ሁኔታ ላይ ኢህአዴግን መጣል መንግስትን መጣል ነው፣ መንግስትን መጣል ሀገር ሊያፈርስ ይችላል የሚል ትንታኔ ነበረን። ስለዚህ ኢህአዴግን በመጣል ሀገርን ወደ የማፍረስ ሪስክ አቮይድ ለማድረግ ለማስቀረስ ይባል በኢህአዴግ ውስጥ የለውጥ ኃይል እንዲበረታታ የማድረግ ስራ ላይ ተካሄደው። ማንኛውም በኢህአዴግ ውስጥ ሆኖ ወንጀል ውስጥ ያልተሳተፈ ግለሰብ አለ ማለት አይቻልም። ይብዛም ይነስም ሁሉም ተሳትፎበታል። ስለዚህ ለውጥ የማይደግፍ ነው አሁን በህግ የተያዘ ያለው ነው ላመጣልህ ነው። ይሄ ተደርጎ ለኢህአዴግ እንዳለ ነው ብላንክ ቼክ ነው የተሰጠው። ትላንት ላጠፋችሁት ያን ፋይል ያን ቻፕተር ያንን እንዝጋውና አዲስ ቻፕተር ይሄን ለውጥ አስቀጥሎ በሚል ነው የኢህአዴግ ምክር ቤትም ተሰባስቦ በዚህ ጉዳይ ላይ ወስኖ ለውጥ ፈላጊው ኃይል አሸንፎ ወደፊት መውጣት ስልጣን ያዘ። ይሄ ከተደረገ በኋላ እሺ ወንጀል የሰሩ ሰዎች እና ግለሰቦች ምን ይሆኑ የሚለው ክርክር መጣ። እነኚህ ሰዎች ለማሰር መሄድ ለመቅጣት መሄድ በተለይ ደግሞ የብሔር አዝማሚያ ስላለው ግጭትን ሊፈጥር ይችላል። ስለዚህ አሁንም መሆን ያለበት ከፍት ይልቅ ሰላምን እናስቀድም። ይሄን በኔራት በተደጋጋሚ የተናገርኩት ኢንፋክት ከለውጡ አመራር ጋርም ራሱ ክርክር ውስጥ የገባንበት አሁን ወደ ፍትህ ለማቅረብ ወደ መቅጣት ለዘረፉትም ሆነ ለገደሉት ወደ መቅጣት ከመሄድ ይልቅ እሱን በማቆየት መጀመሪያ የዲሞክራሲ ሽግግሩን እንጨርስ፣ ከዛ በኋላ ህዝብ ተአማኒነት ያለው መንግስት ከተቋቋመ በኋላ ኮሚሽን አቋቁመን የብሔራዊ እርቅና ፍትህ የማምጣት ስራ ይሰራል የሚል ነው። ሆኖም ግን ባለፉት 7 ወራት ያየነው ከፍትህ ይልቅ ሰላምን ማስቀደም ሰላምንም እንድናጣ ፍትህንም እንድናጣ ሰላምንም እንድናጣ ነው ያደረገው። እውነቱን ለመናገር መንግስት አሁን እየወሰደ ያለው እርምጃ ለፍትህ ብቻ አይመስለኝም፣ የራሱንም ስልጣንም ለውጥን ለማስቀጠል ሲባል የተደረገ ሁኔታ ነው። በተለይ ደግሞ ሁሉንም እንሰርካል የኢህአዴግን 10 ሚሊዮን አባል ማሰር ነው የሚሄድበት። ከዚህ ውስጥ ትልልቆቹ ራሱ ይቅር ተብሏቸው ይቅር ተብሎ ነው እንቅስቃሴ የተደረገው። በዚህ ላይ ነበር የተወሰነው። ህወሓት ግን የወሰዳቸው እርምጃዎች ተጻራሪ ናቸው። ባለፈው የትግራይ ህዝብ ሰላማዊ ሰልፍ አድርጎ ነበር። ሰላማዊ ሰልፉ ዋና አላማም ህገ መንግስቱ አደጋ ላይ ወድቋል፣ ህገ መንግስቱ ከፈረሰ ደግሞ ዋስትና የለንም፣ የፍርድ ሂደቱም የፍርድ ስርዓቱ ሲስተሙም እየተበላሸ ነው፣ ሰዎች ጉዳያቸው ኬዛቸው በፍርድ ቤት ተይዞ እያለ በሚዲያ ፕሮፓጌት ማለት በመንግስት ሚዲያ ከዚህ በፊትም ሲሰራበት ነበር፣ ግን ይሄ ስህተት ደግሞ እንደገና አሁን ባለው የለውጥ አመራር መደገም የለበትም፣ ከዛ ተምረን አዲስ ሲስተም አዲስ ስርዓት መቀጠል አለብን፣ የውጭ ኃይሎች ጣልቃ ገብነትም ይቁም የሚል ሰላማዊ ሰልፎች፣ የትግራይ ተወላጆችን ታርጌት አድርጎ የሚፈጸመው ጥቃትም ይቁም የሚል ነበር። እንዴት ተመለከትከው? ወይ ትክክለኛ ጥያቄዎች አሉ። የቀረቡ ጥያቄዎች ውስጥ የፍርድ ሂደቱ ፍትሃዊ ይሁን፣ በፍርድ ቤት በተያዘ ጉዳይ ላይ የሚዲያ ይሰራ ትክክለኛ ነው። ከዛ ጋር የተነሳ ጉዳይ አለ። የድንበር ኮሚሽን ተብሎ የተቋቋመው ትክክል አይደለም፣ ህገ መንግስቱ ይጥሳል፣ ትክክለኛ ጥያቄ ነው፣ እንደግፈዋለን። የውጭ ሀገር ጣልቃ ገብነት ይቁም፣ ካለ ጥርጣሬ ካለ ይቅረብ፣ እንከራከርበት፣ ይቁም፣ ይደገፋል። እነዚህ ትክክለኛ ጥያቄ ናቸው። ከዛ ጋር ግን አብረው የመጡት ይሄ በነገራችን ላይ በህወሓት አስተባባሪነት የወጣ ሰልፍ ነው። አብዛኛውን ህወሓት ራሱ ሲያደርገው የነበረውን ነገር ኢንፋክት ትግራይ ውስጥ ራሱ ዛሬ እነሱ የሚሉት የፍርድ ነጻ ፍርድ አለ ወይ እሱ ለሌላ ነገር ነው። ጥያቄው ግን እኔ በጣም ደስተኛ ነኝ፣ በሀገራችን ውስጥ ህዝብ ተነስቶ መንግስትን በነቂስ ወጥቶ መተቸት ትክክለኛ ነው፣ ሊደገፍም ይገባል። የትግራይ ህዝብ ጥያቄ ሁላችን የምንጋራ ሆኖ ሳለ ይሄንን ጥያቄ ከፊት ለፊታቸው አስቀምጠው ግን መድረኩን ዶሚኔት እያደረጉ እየሄዱ ያሉት ህወሓቶችና ከህወሓቶች እንደውም ህወሓት ማለትም ይከብደኛል ጥቂት ግለሰቦች ከተጠያቂነት ከኃላፊነት ለማምለጥ የሚያደርጉት ግብ ግብ ነው። የትግራይ ህዝብ የፌዴራሉ ዘበኛ ነው። የስ አብረነው ዘበኛ ነን። በሚዲያ የተደረገውን ነገር ከማንም ቀድመን የኮነን ነው እኛ ነን። ግን
ኦሮሞ ውስጥ ያለው ሌባ ለመደበቅ አናደርጉም። ኦሮሞ ውስጥ ሰባይ መጥሳት ያደረገ ካለ ተንጠልጥሎ መከሰስ አለበት። የዘረፈ ካለ ደሙም እየተንጠለጠለ እየቀረበ ነው። ትግራይ ውስጥም ህዝብ ሲጨፈጨፉ የነበሩት ትግራይ የነጻነት ምድር እንጂ የሌቦች መሸሸጊያ ፈጽሞ መሆን የለባትም ነው ያባባል። የትግራይ ህዝብ ያሳዝነኛል። 17 አመት ደሙን ገብሮ እንቁ ልጆቹን ለነጻነት ሰጥቶ አሳልፎ ይሄ ነጻነት ከመጣ በኋላ ዞር ብሎ አላዩትም። 27 አመት ከግብረ አበሮቻቸው ጋር ሲዘርፉ ከርሞ ዛሬ ፀሐይ ስትጠልቅባቸው ዞር ብለው ያንኑ የትግራይን ህዝብ ፍለፊቱ አስቀምጠው ከሌላ ህዝብ ጋር ሊያጋጩ ይፈልጋል። ይሄ ሊፈቀድም አይገባም ነው። እዚህ ላይ ግን አንድ ነገር ጃዋር፣ አሁን ህዝቡን መናቅ አይሆንም ወይ? አሁን ለምሳሌ የትግራይ ህዝብ ሰላማዊ ሰልፍ ሲያደርግ መብቴ ተጥሷል፣ ህገ መንግስቱ እየተጣሰ ነው፣ ህገ መንግስቱ እየተናደ ነው ብሎ ሰላማዊ ሰልፍ ማድረግ ሲጀምር ህወሀት ኦርኬስትሬት ያደረገው ነው፣ ህወሀት ያቀናጀው ነው ይባላል። በሌላው ክልል ሰላማዊ ሰልፍ ሲደረግ ደግሞ የህዝብ ጥያቄ ነው። ይሄ ፍረጃ ራሱ ትክክል ነው ወይ? የትግራይ ህዝብን አያስቆጣውም ወይ? አሁን ለምሳሌ ኦፍኮርስ ዶክተር ደብረጽዮን ነበሩ፣ የክልሉ ትልቅ ሰላማዊ ሰልፍ ነው። ህዝቡን አክብረው እዛ መገኘት አለባቸው፣ ንግግር ማድረግ አለባቸው። ይሄ በማንኛውም ክልል የሚደረግ ነው። ስለዚህ የትግራይ ህዝብ ደግሞ ለዚህ ህገ መንግስት ብሎ ለሰላም ብሎ አንተ እንደገለጽከው ቅድም ከአንድ ቤት 6-4 ልጆችን የገበረ ህዝብ ነው። ስለዚህ ህግ መከበር አለበት። በዚች ሀገር ህገ መንግስቱ ከፈረሰ የኔም ዋስትና አደጋ ላይ ይወድቃል ብሎ ሰላማዊ ሰልፍ ማድረጉ የሰልፉ አላማና ኦብጀክቲቭ ማየት አይሻልም ወይ? እንትና ነው ኦርኬስትሬት ያደረገው ብሎ ታፔላ መለጠፍ ህዝቡን አለማክበር አይሆንም ወይ? መለኪያችንስ ምንድን ነው? ሌላው ህዝብ ሲወጣ የህዝብ ጥያቄ ነው ይባላል። ትግራይ ላይ ሰላማዊ ሰልፍ ሲደረግ ህወሀት ያቀነባበረው ነው ይባላል። ይሄ ራሱ ህዝቡን ወደ ሌላ ቁጣ ይወስደው ነው። በነገራችን ላይ ኦህዴድ ሰልፍ አስወጥቶ ያቅም ይሸሻል ሰልፍ ሲመጣ እና ኦሮሚያ ውስጥ መንግስት ሰልፍ ማስወጣት ተውና እዛም መገኘት አይችልም፣ ይሸሻል። የትግራይ ህዝብ የሚያነሳው የፌዴራል ስርዓቱ መከበር እንጋራዋለን። በሁለቱም መኩ ይከበር ይከበር። የፌዴራል መንግስት የሚጥሳቸውን ህጎች ከትግራይ ህዝብ ባልተናነጸ እንታገለዋል። ምክንያቱም የፌዴራል ስርዓቱ የትግራይን ህዝብ ብቻ አይደለም የሚጠቅመው፣ የእሱ መናት ደግሞ የትግራይን ህዝብ ብቻ አይደለም የሚጎዳው፣ ሁላችንም ነው። የፌዴራል መንግስት በሚንደው ጥሰት ላይ እንታገላለን። የትግራይ ወንድሞቻችን የምንጠይቀው ግን ህወሓት የሚያደርገውን ጥሰትን ደግሞ መከራከር መቃወም መቻል አለባቸው። እዚህ ጋር በተያያዘ ጃዋር፣ በአሁኑ ሰዓት ማለት ነው ከአዲስ አበባ ወደ ትግራይ በወሎ በአማራ ክልል አቋርጠህ መሄድ ኦልሬዲ የትራንስፖርት አገልግሎት ተቋርጧል ማለት አይችልም። ይህ የትግራይ ህዝብ ደግሞ የሚለው ምንድን ነው? ይህ የትግራይ ህዝብን ላይ የኢኮኖሚ ጫና ለመፍጠር ህዝቡን የስነ ልቦና ጫና እንዲያድርበት ለማድረግ እየተደረገ ነው። መንግስት ባለበት አገር፣ ህገ መንግስት ባለበት አገር፣ በአንድ ስርዓት በአንድ አገር በምንተዳደርበት አገር እንዲህ አይነት የፌዴራል መንገዶች ሲዘጉ ለምንድን ነው ፌዴራል መንግስት ዝም የሚለው? ይሄ ትግራይ ብቻ አይደለም። ለምንድን ነው ዝም የሚለው? ማስቆም ሲያልቻለው ለምንድን ነው? በነገራችን ላይ ትግራይ ላይ ያነጣጠረ ብቻ አይመስለኝም። 6 ዋና ዋና መንገዶች አሉ ወደ አዲስ አበባ የሚወጡ። ከዚህ ውስጥ 4ቶቹ ወይ ተዘግተዋል ወይ በከፊል ተዘግተዋል። ሶማሌ ክልል የሚሄደው፣ ወደ ቦረና ሞያሌ የሚሄደው፣ አሶሳ የሚሄደው እና ወደ ትግራይ የሚሄደው፣ ይሄ ተስተዋግሏል ትራንስፖርት። ይሄ ለክልሎች ብቻ ሳይሆን ለፌዴራል መንግስቱ ለሀገሪቷም የኢኮኖሚና የማህበራዊ ግንኙነት ከፍተኛ አደጋ አለው። በዚህ ነገር ላይ ከፍተኛ ባለስልጣን እስከ ታችኛው ድረስ ያልተማጸንኩት የለም። የፌዴራል ሀይዌይ በማንኛውም መልኩ መዘጋት የለበትም። ማንኛውም ሰውና እቃና ንብረት መንቀሳቀስ መቻል አለበት። ይህንን በትግራይ በኩል ያለውን የፌዴራል መንግስትና የአማራ ክልል አስፈላጊ ሆነ በየኪሎ ሜትሩ ዘብ አቁመው ማስከፈት መቻል አለባቸው። ከዚህ አሶሳ የሚሄደውንም የኦሮሚያ ክልልና ፌዴራሉ አስፈላጊ ከሆነ በየኪሎ ሜትሩ ወታደር አስቆመው ማስከፈት መቻል አለባቸው። ይሄ ድክመትን ነው የሚያሳየው። ይሄ የፌዴራል መንግስትን መዳከም፣ አቴንሽን አለመስጠትን ነው የሚያሳየው። መከፈት አለበት። ምክንያቱም የንግድ እንቅስቃሴ ተቋረጠ ማለት በነገራችን ላይ ወደ ትግራይ የሚሄደው ትራንስፖርት ቆመ ማለት ትግራይ ብቻ አይደለም የሚጎዳው፣ ትግራይን ማሽመድመድ አይደለም፣ አማራ ክልልን ያሽመደምደዋል፣ ፌዴራሉን ያሽመደምደዋል። ይሄ ከዚህ እኮ ትግራይ የሚሄደው መንገድ ኦሮሚያን አቋርጦ አማራን አቋርጦ ትግራይ የሚገባው ስንት ከተማና ወረዳን አቋርጦ ነው የሚገባው። በዚህ ላይ የኢኮኖሚ አውታሩን በጣም ነው የሚያዳክመው፣ የማህበረሰባዊ ግንኙነትን ደግሞ ያቆራርጣል።
ስለዚህ የሀገር አንድነትን እያዳከመ ኢኮኖሚውን እያሽመደመደ የሚሄድ ስለሆነ መከፈት አለበት። ይሄ አድቮኬት ያደረግነው ነው መደረግም ያለበት ነው። የፌደራል መንግስት ኃይል ለመጠቀም ካለበት መጠቀም ያለበት እነኚህ መንገዶችን በማስከፈት ነው። አራቱንም ዋና ዋና መንገዶች ማለት ነው። እዚህ ላይ ሌላው ቅሬታ የሚቀርብ አንተም የሚዲያ ሰው ነህ ለወደፊቱም ትኩረት እንድታደርግበት በቅርቡ ከመተማ ቤት ንብረታቸው ተቃጥሎ ሞተው ከሞት ያመለጡት ደግሞ ሱዳን ድረስ ገብተው የሱዳን ቴሌቪዥን ራሱ አስራጭቶታል የትግራይ ተወላጆች በመሆናቸው ብቻ። ለምንድን ነው የፌደራል መንግስት ራሱ መንግስት እንደ መንግስት ሚዲያዎችም የትግራይ ተወላጆች በአማራ ክልል እንዲህ የተጎሳቆሉና የተገደሉ ዝም የሚሉት? ለምንድን ነው ስርዓትና ህግ የማያስከብረው የሚል የትግራይ ተወላጆች ከመተማ ይሄን ያህል ሰው ሞቶ ቤት ንብረታቸው ተቃጥሎ ሱዳን ድረስ ገብተው የሱዳን ቴሌቪዥን ሲዘግበውስ እኛ ኢትዮጵያውያን አይደለንም ወይ የሚል ቅሬታ ፈጥሯል። በዚህ ላይ ያዳህሰያት ምንድነው? በኢትዮጵያ ውስጥ ወደ 3 ሚሊዮን ህዝብ ተፈናቅሏል። አብዛኛው በማንነቱ ከቤኒሻንጉል የተፈናቀሉ ኦሮሞ አለ፣ ከኦሮሚያ የተፈናቀሉ የጉምቤኒሻንጉል የጉሙዝ ሰዎች አሉ፣ ከሶማሊያ የተፈናቀሉ ኦሮሞ አለ፣ ከኦሮሚያ የተፈናቀለ ሶማሊያ አለ። ብዙ መፈናቀል አለ። ከለውጡ ጋር ተያይዞ በተለይ ደግሞ አብዛኛው መንስኤው በነገራችን ላይ የህዝቦች መፈናቀል መንስኤ የድንበር ግጭት አይደለም፣ የብሔሮች ግጭት አይደለም፣ የስልጣን ሽኩቻ ነው። በኢህአዴግ ውስጥ እየተካሄደ ያለው የስልጣን ሽኩቻ ነው። ሰዎችን እያፈናቀሉ ያሉት እዚችው ከተማ ያሉ የመንግስት ባለስልጣናት ናቸው። ስለዚህ የስልጣን አወቃቀሩን ሂደቱን ካላስተካከል ነው መስተቀር የዜጎችን ማፈናቀል ብዙ ልናቆይ አንችልም። እስከዛ ድረስ ዜጎች እንዳይጎዱ በተፈናቀሉበት የሚዲያ ሽፋን መስጠት፣ እርዳታ ማድረስ መቀጠል አለበት። ግን ዋናው መፍትሄ ሰንኮፉ ያለው መርዙ ያለው እዚህ ስለሆነ እዚሁ ማስተካከል ያስፈልጋል። ስለዚህ የትግራይ ተወላጆች ከመተማ ተፈናቅለዋል። አዎ፣ ከዛ ብቻ አይደለም፣ ከተለያየ ቦታ የተፈናቀሉበት ሁኔታ አለ። እነኛ መፈናቀል እንዲቆም፣ ሁለተኛ የተፈናቀሉት እንዲረዱ የሚዲያ ሽፋን ግን መስጠት አለበት። ሰው ከየት የሚፈናቀል? አንድ በአገራችን ውስጥ የሰው ልጆች በፈለጋቸው ቦታ ሄደው የመስራት መብታች አላቸው። አይደለም ወንድሞቻችንና የፌዴሬሽኑ አባል የሆኑት የትግራይ ሰዎች ከቻይና የመጡት በፈለጋቸው ቦታ እየኖሩ ነው ያሉት። የመኖር መብታቸውን እናንተ የትግራይ ሰው አይደለም መታገል ያለበት። በዚህ ላይ በነገራችን ላይ የትግራይ ተወላጆች በመተማ፣ በጅማ፣ በጅጅጋ እንዲኖሩ መከራከር ያለብን የትግራይ ሰዎች አይደሉም ሌሎቻችን መሆን መቻል አለበት። ምክንያቱም ዛሬ ዝም ካል የኛ መፈናቀል አይቀጥልም አይቀርም። ስለዚህ የዜጎች መፈናቀልን ትልቅ አደጋ ስለሆነ እሱን መከራከር ሚዲያዎች ካልዘገቡት ሊዘግቡት ይገባል፣ ሊሰሩበት ይገባል። አንድ ቦታ የሚደረግን መፈናቀል በጣም ሴንሴሽናልና በተጋነነ በኩ ያቀርቡታል። ሌላ ቦታ መፈናቀል ሲመጣ ሸፋፍነውት ያልፉታል። ይሄ ሚዲያውን ዶሚኔት የሚያደርጉት ቡድኖች የራሳችን ነው የሚሉት ወገን ሲነሳ ሰማይ ጠቀስ የሆነ ለምሳሌ ቡራዩ ላይ ይሁን ልክ ሰማይ ያደርሰውት ሀገር እንደተቃጠለ ያቀርቡታል። ሌላ ቦታ በ100,000 በነጋችን ላይ ከኦሮሚያና ቤኒሻንጉል ድንበር 240,000 ሰው ነው የተፈናቀለው። እዚህ ጋር ግን 13,000 ምናምን ሰው የተፈናቀለውን ሀገር የተቃጠለ አስመስለው ነው ያቀረቡት። ይሄ ትችት ትክክለኛ ነው። ሚዲያዎቹ ፍትሃዊ መሆን አለባቸው። ፍትሃዊ እንዲሆኑ ደግሞ እነዛ ሚዲያዎች መጠበቅ ሳይሆን ሌሎች ሚዲያዎችም ከበር ማድረግ መቻል አለባቸው። ፌዴራል መንግስቱ ደግሞ መድሏዊነት እንዳይኖረው የፌዴራል መንግስቱ ሁለቱን ክልሎች አቀራርቦ ሰላም ለመፍጠር መስራት መቻል አለበት። መድሏዊ በስራ እንኳን መድሏዊ ባይሆን መድሏዊ ነው ተብሎ በአንዱ ክልል በአንዱ ወገን ከታየ የባላንስ የፌዴራል ኃላፊነት እኮ የክልሎችን ስራ ማቀናጀት ነው፣ የክልሎችን ስራ ማስተባበር ነው፣ በክልሎች መካከል የሚወጣውን ግጭት ማወያየትና በሰላም መፍታት ነው። ስለዚህ የፌደራል ስራ ክልሎችን የማቀራረብ እንጂ የማራራቅ እንዳይሆን ደግሞ መጠንቀቅ መቻል እንዳለባቸው ነው የሚታይ። የትግራይ ህዝብ እውነተኛ ጥያቄ አለው። ለምሳሌ ከክልሉ ውጭ ያሉ ዜጎች ጥቃት እየደረሰባቸው ነው፣ ይቁም ትክክለኛ ጥያቄ ነው። የድንበር ሽኩቻው ሊጎዳን ይችላል፣ ትክክለኛ ጥያቄ ነው። ሀገሪቷ ወዴት እየሄደች ነው? የፌደራል ስርዓቱ አደጋ ላይ ነው ወይ? ትክክለኛ ጥያቄ ነው። ይሄንን ከዛ አልፎ የልማት ጥያቄ የትግራይ ህዝብ ከማንም የበለጠ በህዋት ላይ ነው ጥያቄ ያለው። ለ27 ዓመታት ዞር ብላችሁ አላያችሁንም፣ ዛሬ ልሰሩልን ይገባል፣ ነግሌክት አድርጋችሁናል የሚለው ያ ትክክለኛ ጥያቄ ነው። ይህን ጥያቄ በወደ ጎን በመተው ከሌሎች አክቲቪስቶች ጋር ከሌሎች ጋር የሚያፋጥጥ የትግራይን ህዝብ እንደ መከታ የትግራይ ህዝብ እንዲያዳምጠኝ ይፈልጋለሁ። እኔ
ለትግራይ ፍቅር እንጂ ምንም እንትን የለኝም። ምንም አርጎኝም አያውቅም። በነገራችን ላይ ኦሮሚያ ውስጥ ምንም አይነት ጸረ ትግራይ አመለካከት የለም። ምንም እንትን የለንም። ግን የትግራይን ህዝብ እንደ ሺልድ፣ እንደ መከታ፣ እንደ መደበቂያ ዋሻ ለመጠቀም እየሞከሩት ነው። ህዋቶች አይደሉም፣ ሌሎችም ይሄን የሚፈልጉ ኃይሎች አሉ። ሌሎችም ቢሆኑ ይሄን ነገር የጥቂት ግለሰቦች ጉዳይ ሳይሆን የትግራይ በአጠቃላይ ማለት ክልሉን ለመጉዳት የሚፈልጉ ግለሰቦችና ቡድኖችም እንዳሉ እናያለን። ለዚህ ራሱን አሳልፎ መስጠት የለበትም የትግራይ ህዝብ። የትግራይ ህዝብ ጥቅሙን አርቲኩሌት በማድረግ በፌዴራል የዚህ ፌዴራል ሲስተም ገንቢም ነው፣ የዚህ ፌዴራል ሲስተም አካልም ሆኖ መቀጠል ይጠው ይፈልጋል ብዬ ነው የማስበው። በዚህ ጉዳይ ላይ እንተባበራለን፣ እንከራከርለታለን። ግን የትግራይን ህዝብ እንደ ዋሻ በመጠቀም ትላንትና ወንጀል ሲሰሩ የነበሩ ሰዎች ትግራይ ውስጥ እንሸሸግ የሚሉትን ብቻ ነው የማንቀበለው። የፌዴራል መንግስት ህገ መንግስታዊ ጥሰትን እያካሄደ ነው። በክልል በህዝብ ተመርጦ የተሰየመ ፓርላማ ወይ ምክር ቤት ነው የክልሉ አመራር የሚመርጠው። ግን የፌዴራል መንግስት የተለያዩ ምክንያቶችን እየፈጠረ በክልሎች ጣልቃ እየገባ ህገ መንግስቱን አደጋ ላይ እየጣለው ነው የሚሉ ወገኖች አሉና በዚህ ላይ ያለ አስተያየት? ምንም እኮ እንትን አይደለም። ይሄ የጠቅላይ ሚኒስትሩና የህወሀት ፍጥጫ ነው። ፕሮክሲ ዋር ነው። ምንም እንትን ህገ መንግስቱን አንሳበው እዚች ጋር ህገ መንግስቱን እየጣሰ ነው አይደለም። ምክንያቱም ህገ መንግስቱን ተረስቶ ነው ለውጡ እየመጣ እያተደረገ ያለው። ግን ህወሀት መጀመሪያ ያስቀመጣቸውን ሰዎች ማስቀጠል ይፈልጋል። የለውጡ አመራር ደግሞ አብረውት ሊሄዱ የሚችሉትና ከህወሀት ጋር የማይተባበሩን ሰዎች እየተካ እየሄደ ነው ያለው። ይሄ የሚካድ አይደለም፣ ይታየኛል። ኢትስ ፓወር ስትራግል። ይሄ ለውጥ አመራር የመጣው የተሻለ ስራ እንሰራለሁ፣ ባለፉ አመታት የተሰሩ ሰብአዊ መብት ጥሰቶች፣ የህገ መንግስት ጥሰት፣ ሌሎች የዲሞክራሲ ችግር፣ እነዚህን እፈታለሁ፣ አሻሽላለሁ ብሎ የመጣ የለውጥ አመራር እንዲህ ይጠቅማል ወይ ለአገሪቷ? አገሪቷ እንደ ሀገር ሁና እንድትቀጥልስ ይጠቅማል? አዎ ይጠቅማል፣ ይጠቅማል። ምክንያቱም ይሄ ለውጥ መቀጠል መቻል አለበት። ይሄ ለውጥ እኮ ማይመጣ ሁሉንም ጠላ አድርገናቸውን ጥላቸው ነበር አይደለም እንዴ? ስለዚህ ኮሩ የሆነው ወደ ለውጥ ጋር ተደምሮ እየሄደ ነው። ያልተደመረ ነው አሁን እየተመታ ያለው እንዴ? ታዲያ ይኸውልህ፣ እዚህ ሀገር ውስጥ ወደ ዲሞክራሲ እየሄድን ነው። ምንም የማያጠራጥር የሰብአዊ መብት ጥሰት እየቆመ ነው የሚሄዳት። ማንኛውም አይደለም የክልል ባለስልጣን፣ ፖሊስ ወደ ዲሞክራሲ አልሄድም፣ እንደ ትላንትናው እየገረፍኩ እየሄዳለሁ ካለ ወይ በህዝባዊ አመፅ ይወርዳታል ወይ በህግ እየተያዘ ነው የሚሄደው። ይሄ የማይቀር ነው። አንዳንድ አስተያየት ሰጪዎች የትግራይ ህዝብና የኦሮሞ ህዝብ በተለይ ልሂቃኑ አክቲቪስቱ ቅድም እንዳነሳሁልህ በዚች ሀገር መጻኢ እጣ ፈንታ ላይ፣ በፌዴራሊዝም ስርዓቱ ላይ፣ በብሔርና ማንነት በባህል መሰረት ያደረገ ፌዴራሊዝም ስርዓት ከመገንባት አንጻር ቅድምም የኦነግና የቲፒኤልኤፍ ያነሳው የታሪክ ግንኙነት አንጻር የጋራ ስትራቴጂካዊ የሆነ ልዩነት ሳይኖራቸው አብረው ሲሰሩና በቅንጅት ሲተጋገዙ ግን አይታዩም። ለምንድን ነው? በዚህ ላይ ያንተ ሚና ሮል ምንድን ነው የሚሆነው? እዚህ ሀገር ውስጥ እውነተኛ ፌዴራሊዝም ክልሎች ራሳቸውን በራሳቸው እያስተዳደሩ በፌዴራል ደረጃ እንደ አቅማቸው እንደ ኮንትሪቢሽናቸው ፍትሐዊ የስልጣንና የሀብት ክፍፍል ያለበት ፌዴራላዊ ስርዓትን በእውነተኛ መመስረት እንፈልጋለን። ከእንግዲህ በኋላ ከማንም ቡድን ጋር መሸዋወድን አንፈልግም። ከማንም ቡድን ጋር ዛሬ ለታክቲካል ብለን አላያንስ ፈጥረን ነገ ጦርነት ውስጥ መግባት አንፈልግም። ከማንኛውም ቡድን ጋር ለሁላችንም የምትሆን ፌዴራላዊ ዲሞክራሲያዊ ኢትዮጵያን መመስረት እንፈልጋለን። ይህም ማድረግ የሚፈልግ ኃይል ደግሞ ማድረግ ያለበት ነገር አለ። ከትላንትናው ጋር መላቀቅ፣ ወደፊት መራመን መቻል አለበት። 2014 እንደ አውሮፓውያን አቆጣጠር በፊት ጃዋር በኢህአዴግ አይዲዮሎጂ፣ በኢህአዴግ አስተሳሰብ፣ በኢህአዴግ የሚያራምዳቸው ፖሊሲዎች ስምምነት ማለት ብዙም ቅራኔ እንዳልነበረ ይታወቃል። ከዛ በኋላ ይመስለኛል የማስተር ፕላኑን የአዲስ አበባ ማስተር ፕላንን ተከትሎ በአምቦ ላይ የሞቱትን ወጣቶች ተከትሎ ነው ቀጥታ የፓራዳይም ሽፍት ያደረገው። እና ምንድን ነው ይህን ያህል ፓራዳይም ሽፍት እንድታደርግ ያ ክስተት ያ ወቅት ሊያደርግህ ይችላል ወይ? እንደዛ የሚሉት አያውቁኝም ማለት ነው።
ከተፈጠርኩ ጀምሮ የኢህአዴግ ጠላት ነበርኩ ነኝ። አክቲቪዝምን ገና አምስተኛ ክፍል እያለሁ ነው ሰልፍ በኢህአዴግ ላይ በማስወጣት የጀመርኩት። ህይወቴ አባቴም ቢሆን ኢህአዴግን ሲታገል ነበር። እኔም ኢህአዴግን ብቻ ሳይሆን ደርግም ሲታገል ነበር። እሱ አያቴ ኃይለ ስላሴ እኔም ቢሆን ለፍትህ፣ ለነጻነት፣ ለእኩልነት ስታገለው ነበር። ከኢህአዴግ ውስጥ ምስማማባቸው ፖሊሲዎች አሉ። የፌደራል ሰዓቱ ምስማማበት አለ። አንዳንድ የዲቨሎፕመንት ፖሊሲዎችን ምስማማበት አለ። ተቃዋሚ ፓርቲ አይደለም ነበርኩ። ሆኖም ግን በተከታታይ ገና ከኤሌመንተሪ ጀምሮ ሳስተባብር ስጽፍበት የነበረው ነው። ከአመጹ መጀመር በኋላ ኢህአዴግ በተወሰነ ደረጃ ተስፋ ነበረኝ። ኢህአዴግ ሊለወጥ ይችል ይሆናል የሚል ለዛ አመጽ የመለሰው መልስ ግን ፈንዳሜንታሊ ስርዓቱ መለወጥ አለበት ወደሚለው እንድራመድ አድርጓል። ሆኖም ግን አይ ቲንክ አሁን አርጅቻለሁ። ፖለቲካ ውስጥ 20 አመት ሳይሆን አይቀርም እንቅስቃሴ ከገባው ፖለቲካ ብዬ ከጀመርኩ ጀምሮ እስከማስታውሰው ድረስ ይሄን ስርዓት እንዴት ገዝግዘን ገርስሰን ለውጥ እናመጣለን የሚለውን እኔ ሌላ ነገር ያጠናው አይመስለኝም። ህይወቴም በሙሉ ይሄን ስርዓት በመለወጥ ላይ ነው። ይሄን ስርዓት በደንብ እንዳቀውም ያደረገኝ ከልጅነቴ ጀምሮ እስከ ሲኒየር እስከ አድቫንስድ ዲግሪ ድረስ በተከታታይ ያጠናውበት ሌት ተቀን የሰራውበት ስርዓት ነው። በአዲስ አበባ ጣፍንታ የፌዴራል ስርዓቱ ምንድን ነው የሚወስነው ለወደፊቱ? አሁን ይሄ በጣም የመወያ አጀንዳና የሰዎች የቅራኔ ሴንተር ኦፍ ግራቪቲም እየሆነ ነው። እና ምንድን ነው በአዲስ አበባ ላይ የአዲስ አበባ የማናት ነው የምንለው? ዝም ብሎ የተጋነነ ጉዳይ ነው። አዲስ አበባ የኦሮሚያ ዋና ከተማ ነች። የኢትዮጵያ ዋና ከተማ ነች። ሜትሮፖሊታን የሆነች የብሔር ብሔረሰቦች መኖሪያ ነች። ስለዚህ የነዋሪዎቹንም መብት እና ጥቅም የክልሉንም ስልጣን በአማከለ መልኩ የከተማዋ ምክር ቤትና የኦሮሚያ ምክር ቤት ተደራድሮ ተከራክሮ መፍታት ያለበት ጉዳይ ነው። ዝም ብሎ ነው የሚያጥጠው ሰው። አዲስ አበባ ያለ ኦሮሚያ ልትኖር አትችልም። ኦሮሚያም ያለ እምብርቶ ልትኖር አትችልም። ስለዚህ በታሪካዊ ሂደት ደግሞ ይቺ ከተማ ከሌሎች ለምሳሌ ከመቀሌ ከባህር ዳር ለየት ያለ ኮምፖዚሽን አላት። እንደ መቀሌ እንደ ባህር ዳር ልናያት አንችልም። ዋና ከተማ እንደመሆኑ ለረጅም ጊዜ የፖለቲካልም ኮሜርሻል ካፒታል ነበረች። ከዚህ አንጻር ብዙ ተቋማት ብዙ ኢንትረስቶች ውስጥ አሉ። የኦሮሚያ ዋና ከተማ ናት። የብሔር ብሔረሰቦች መኖሪያ ናት። ከዚህ አንጻር ፌዴራሉም አይደለም ነው ፌዴራሉ ጋር መስቀል አያስፈልግም። የከተማዋ አስተዳደርና የክልሉ አስተዳደር መወያየት ሁለቱን በሚጠቅም መልኩ አንዱንም በማይጎዳ መልኩ አንዱን አኑሮ አንዷን በሚገል መልኩ ሳይሆን ሁለቱንም አብሮ አኑሮ ወደፊት ሊያስቀጥል በሚችል መልኩ የሚፈታ ነው። አሁን ያለው ክርክር ካለው የጊዜያዊ ፖለቲካ ትኩሳት እንጂ ሪል ፖለቲካው ስንገባ መፍትሄው በድርድር የሚመጣ ይመስለኛል። እሺ፣ አክቲቪስት የኦሮሚያ ሚዲያ ኔትወርክ ዋና ዳይሬክተር ጃዋር መሐመድ፣ እኔ በዚህ በኩል ጨርሻለሁ። አንተ የቀረ የምትለው ነገር ካለ? እኔ ለትግራይ ህዝብ ያው ለጊዜው ባለው ሁኔታ መምጣት ባንችልም ከኦሮሞ ሊቃንም ከኦሮሞ አመራርም ከኦሮሞ ሽማግሌዎችም ለትግራይ ህዝብ ፍቅር እንጂ ቅንጣት ያህል አይደለም ጥላቻ፣ ቅያሜ እንኳን እንደሌለ ማስረዳት ፈልጋለሁ። ያለው የፖለቲካ ጉዳይ ነው፣ በድርጅቱ ላይ ያለ ጉዳይ ነው። እነዛ ጉዳዮች ከተፈቱ በኋላ የትግራይን ህዝብና የኦሮሞን ህዝብ የበለጠ ለማቀራረብና አብሮ እንዲሰሩ አንድነታቸው ትብብራቸው እንዲቀጥል ጠንክረ እንደምንሰራ ተስፋ አድርጋለሁ። አመሰግናለሁ።